ባለፈው ክፍል ላይ ዳን በጭንቀት የተነሳ የሚያረጋውን ነገር ለማቆም ወስኖ ለመጨረሻ ጊዜ አንዴ ሳበ። ለጓደኞቹም የሚፈልጉትን ነገር ካደረገላቸው በኋላ አቆመ። ከዛ ከተወሰኑ ቀናት በኋላ ባንኩ ምልክ ሲደርሳቸው ደወሉለት። ከተወሰኑ ቀናት በኋላ ዳን እንደተጠበቀው ባንኮች ደወሉለት። እየተጨነቀም ቢሆን ስልኩን አነሳው። ከዛ የሆነ ግራ የሚያጋባ እንቅስቃሴ አካውንትህ ላይ እንዳለ አይተናል። ምን እየተከናወነ እንደሆነ ልታስረዳን ትችላለህ? አሉት። ከዛ ዳን ረጋ ብሎ እኔ እንጃ ምን አውቃለሁ፣ እናንተ ናችሁ የምታውቁት አላቸው። እነሱም እኛ በጉዳዩ ላይ ምርመራ እናካሂዳለን፣ አጣርተን እናሳውቀሃለን። የተሳሳተ ነገር እንደሰራህ ካረጋገጠን ለፖሊስ እናሳውቃለን። ማስጠንቀቂያችንም በጭራሽ ለማምለጥ እና ከእኛ ጋር ግንኙነትህን ለማቋረጥ ወይም አንተን ለማግኘት በምንፈልግበት ሰዓት ከእኛ ለመራቅ እንዳትሞክር አሉት። ዳንም እሺ አላቸው። ከዛ ሆቴል ውስጥ ሆኖ ይጠብቅ ጀመር። አንድ ቀን ሁለት ቀን እያለ አንድ ወር አለፈ፣ ግን ምንም አይነት ነገር ከነሱ አልሰማም። ከዛ እሱ በራሱ ለነሱ ለመደወልና ምን እንደተፈጠረ ለማወቅ ወሰነ። ምክንያቱም በጭንቀት ውስጥ የነሱን ደውል መጠበቅ በጣም ደከመው። ዳን ሲደውል አንድ የባንኩ ሰራተኛ ያነሳችለት። ከዛ ነገሩን አብራራላት። ከአካውንቱ ጋር በተያያዘ ጉዳይ እንደውልልሃለን ተብሎ እስከዛሬ ምላሽ እየጠበቀ እንደሆነና አንድ ወር እንደሞላው ነገራት። እሷም ትንሽ እንዲጠብቅ ነገረችው። ወደ 20 ደቂቃ አካባቢ ከጠበቀ በኋላ የሆነ በርኒ የተባለ የባንክ ማናጀር ነው መሰለኝ ደወለለት እና እንዲህ አለው፣ አቶ ዳን ከዚህ በኋላ ተጨማሪ ገንዘብ አትወስድም፣ ምክንያቱንም የምታውቀው ይመስለኛል አለው። ዳንም እኔ ምንም አይነት ገንዘብ መውሰድ አልፈልግም፣ ምን እንደተፈጠረ ብቻ ንገሩኝ አለው። በርኒ አንተ መጥፎ ሰው ነህ አለው። ዳንም ደንግጦ የምር በጣም ይቅርታ አለው። በርኒ መጨረሻ ላይ አንተ እስር ቤት ትገባለህ፣ አሁን ጉዳዩ ወደ ፖሊሶች ተላልፎ ምርመራቸውን እያካሄዱ ነው፣ አንተ በገዛ እጅህ ህይወትህን አበላሸህ አለው። ዳን ከዚህ ስልክ በኋላ ፖሊሶች መጥተው በየትኛውም ሰዓት ሊይዙት እንደሚችሉ እርግጠኛ ሆነ። ከዛ የሆቴል ሩም ውስጥ መጠበቅ ጀመረ። ፖሊሶችም በቀላሉ ያለበትን ቦታ ማወቅ ይችላሉ፣ ምክንያቱም ሩሙን ቡክ ያደረገው በስሙ ስለነበር። ሲስተማቸው ላይ ስሙን ቢፈልጉ ቦታውን ቀጥታ ያገኙታል። አሁንም ግን አንድ ወር አለፈ፣ ማንም አልመጣበትም፣ ማንም አልደወለለትም። ዳን በእጁ ላይ የነበረው ካሽ በጣም ስለቀነሰ ከሜልበርን ወጥቶ ወደ ዋንግራታ ለመመለስ ወሰነ። ዋንግራታ ደርሶም መጠበቁን ቀጠለ። የሆነ ስልክ ሊደወልልኝ ይችላል ብሎ አስቦ ማለት ነው። አሁንም በድጋሜ ወራቶች አለፉ፣ ግን ምንም የተፈጠረ ነገር የለም። ነገር ግን ከባንኮች ጋር ግንኙነት ነበረው። ሁሌ ባንኮች እየደወሉ ያስፈራሩት ነበር ትታሰራለህ ብለው። አስቡት፣ ምንም ሳይፈጠር ሁለት ዓመት አለፈ። ባንኩ እሱን እያሰቃዩትና ስነ ልቦናውን እየጎዱት ነበር መሰለኝ። ሁሌ ማስፈራሪያ አለ፣ ግን ተግባር የለም። የዳን ጭንቀትና ፍርሃት እንደቀጠለ ነው። ጠበቃዎች ጋር ሁሉ እየተገናኘ ስለ ጉዳዩ ይጠይቃቸው ነበር። እነዚህ ጠበቃዎች ለራሱ ምንም ሊጠቅሙት አልቻሉ፣ ምክንያቱም የሱ ጉዳይ ለየት ያለ ነበር። ዳን ጥበቃውን ቀጠለ። የባንኩ ማስፈራሪያዎችም እንደቀጠሉ ናቸው። በዚች ሁለት ዓመት ውስጥ ሁሉ እየደወሉ ጉዳዩ ምርመራ ላይ እንደሆነና እንደሚታሰር ይነግሩታል። በቃ ዳን መፈንዳት ነው የቀረው። ጭንቀት ውስጥ ከተቱት። ህይወቱን በስነ ስርዓት መኖር አልቻለም። ባንኮች እየተጫወቱብኝ ነው ወይስ ምንም ማድረግ አልቻሉም የሚለውን እንኳን ማወቅ አልቻለም። አሁን ወደ 2014 መጀመሪያ አካባቢ ደረሰ። ከሁለት ዓመት በላይ ያለፈው ዳን ይህን ስርቆት ከጀመረው በዚህ ጊዜ መጨረሻ ላይ እንደደረሰ አወቀ። ይህን ሁላ ጫና መቋቋም አልቻለም። ወይ አልታሰረ ወይ አልተውት፣ በማስፈራሪያ ውስጥ ነው የሚኖረው እና የሆነ ነገር ለማድረግ አሰበ። ባንኮች ሪያክሽን እንዲሰጡ ወደ ጋዜጣ ሄዶ የራሱን ታሪክ በራሱ መልቀቅ ጀመረ። መጀመሪያ በአውስትራሊያ ውስጥ ከሚገኝ ታዋቂ ጋዜጣ ጋር ኮሚኒኬት አደረገ። ከዛ ታሪኩን ሰጣቸው፣ እነሱም ጠሩት። ከአንድ ጋዜጠኛ ጋርም ተገናኘ። ሱፍ አልብሰው ፕራይቬት ጀት ውስጥ ከተውት አሪፍ አሪፍ ፎቶ አነሱት፣ ጋዜጣው ላይ ለሚለቁት ታሪክ እንደማሳያ እንዲሆን። በእርግጥም የዳንን ታሪክ ለቀቁት። ለመጀመሪያ ጊዜ የዳን ታሪክ በሰዎች ፊት ለፊት ተለቀቀ። ነገር ግን ጋዜጣው እንደተጠበቀው አልሆነም፣ በፈለገው መጠን አልተሰራጨም፣ ባንኮች ሪያክሽን አላሳዩም። ከዛ ዳን ትንሽ ሌብሉ ልጨምሮ ብሎ ከረንት አፌር ከተባለ ቴሌቪዥን ጣቢያ ጋር ኮሚኒኬት አደረገ። በአውስትራሊያ ውስጥ ከሚገኙ ታዋቂ ቲቪ ጣቢያዎች መካከል አንዱ ነው። የቲቪ ጣቢያው አዘጋጆችና ፕሮዲሰሮች የዳንን ታሪክ ሲሰሙ ሳባቸው። ከዛ ወደ ቀረጻ እንዲመጣ ጥሪ ላኩለት እና ሳምንት እንደሚፈጅም ነገሩት። ከዛ ትልቅ ስራ ነው የሰሩት፣ ሆቴል፣ መኪናዎችና ፕራይቬት ጀት ተከራዩ። ከዛ ቪዲዮ ክሊፖች ወሰዱ። ያሳለፋቸውን አራት ወራት የሚገልጹ ቪዲዮዎችን አነሱ። እነዚህም ቪዲዮዎች ካነሱ በኋላ ዳን የቀረጹትን ኤዲት አድርገው እስኪለቁት ድረስ ለሳምንታት ሲጠብቅ ቆየ። ይህን ቲቪ ጣቢያ የሚከታተሉ ሰዎች ደግሞ በሚሊዮን የሚቆጠሩ ናቸው። በሚለቀቅበት ጊዜም ባንኮች የሆነ ሪያክሽን ማሳየታቸው አይቀርም ብሎ አሰበ። ዳን በትንሹ ያለበት ሁኔታ ግልጽ ይሆንለታል። የሚለቀቅበትም ቀን ሲደርስ ከመጀመሪያ ጀምሮ መከታተል ጀመረ። እነሱም ሙሉ ታሪኩን በአጭሩ ለቀቁት። ግን ዳንን ያስገረመው መጨረሻ ላይ ጋዜጠኛዋ መታ የሚገርም ንግግር ተናገረች። ምን አለች? በዚህ ሰውዬ ላይ የእስር ትእዛዝ ወጥቷል እና በአሁኑ ሰዓት እንደ አምላጭ ነው የሚታሰበው። ማንኛውም ሰው ስለሱ የሚያውቀው ነገር ካለ ለፖሊሶች ማሳወቅ አለበት አለች። ዳን ተገርሞ ሲያይ ነበር። እነዚህ ሰዎች ምን ሆኖ ነው? በጤናቸው ነው? የምን እስር ትእዛዝ? የምን አምላጭ ነው? እነሱ ራሳቸው ነበሩ ለሳምንት ያህል ወስደው ሲቀርጹት የነበሩ። እንዴት አምላጭና በፖሊሶች የሚፈለግ ሆነ? However, speak with him by phone and encourage him to hand himself in. At this stage, he's chosen not to contact police.
who now want to arrest him. If you know his whereabouts, contact Crime Stoppers on 1-800-333-000. ዳን በዚህ ጊዜ ተደናገጠ ለማመን እስኪ ከብዶ ድረስ ፖሊሶች እሱ ማሰር ይፈልጉ ኖርማል ነው ራሱን አሳልፎ ይሰጣል ግን የዚህ ቴሌቪዥን ጣቢያ ባለቤቶች ፕሮፌሽናል የሚባሉ ጋዜጠኞች ናቸው ሳመልጥ አመለጠ ይያሉ የራሳቸውን ጥቅምና የታሪኩን መሳጭነት ለመጨመር ሲሉ የጨማመሩት ውሸት ነው ግራ ይገባው በዛ ቀን ማታ አንድ የጣቢያው ፕሮዲውሰር ለዳን በኢሜል ስለተዋወቅን ደስ ብሎኛል ደስ የምትል ሰው ነህ እና ደግሞ የታሪኩ መጨረሻ ፓርት እንዳስደሰተ ተስፋ አረጋለሁ ብሎ ጻፈለት ዳን ግን ምንም አልተደሰተም ነበር በተለይ መጨረሻ ላይ ባስገቡት ነገር ከዛ በኋላም ፕሮዲውሰሩ ፎቶዎችን ቪዲዮዎችንና ፋይሎችን መውሰድ ከፈለክ ስቱዲዮ መጥተህ መውሰድ ትችላለህ የሚመጣው ሐሙስ አለው ያኔ የቀረጹትን ቪዲዮዎች ማለት ነው ዳን ይሄ ወጥመድ እንደሆነ ቀጥታ ገባው እንደዛም ሆኖ ግን ለምንድን ነው ይሄን ሁላ የሚያረጉት ብሎ ተገርሞ ነበር ቢሆንም ግን እሱ ከጉዳዩ መላቀቅ ስለፈለገ የሚታሰርም ከሆነ እንዲያስሩት ይፈልግ ነበር እና ሐሙስ ቀን ወደ ስቱዲዮ ሂዶ ልክ ከበሩ ሲገባ በብዙ ካሜራማኖች ተከበበ ዳን ተገረመ ከዛ አንድ ፖሊስ መጥቶ አንተ በቁጥጥር ስር ነህ አለው ይሄ ሁላ የቲቪ ጣቢያው ካሜራዎች በሚቀርጹበት ጊዜ ነው ዳን በሰዓቱ ይሄን ሁላ ነገር ለምን እንዳደረጉ ገባው ለቀረጻ ብለው ነው ታሪኩን እሱን በማሰር ሊፈጽሙት ፈለጉ እነሱ ራሳቸውን እንደ ሄሮ ለማሳየት ፈልገው ነው ወንጀለኛውን ወጥመድ ውስጥ ጥለው እንዳሳሰሩት ዳን ይሄ ሁላ ጊዜ ባንኮችና ፖሊሶች የሆነ ነገር እንዲያደርጉ እንዳልጠበቀ ነገር እሱ ራሱ ወደ ቴሌቪዥን ጣቢያው መጥቶ ታሪኩን ለሁሉም ማሳወቅ እንዳልፈለገ ነገር አስመሰሉት በዚህ ነገር ዜና ጣቢያዎች በጣም አስቀያሚ ቦታ ሊሆኑ እንደሚችሉ እናቃለን ውስጡ በሚሰሩ ሰዎች አንጻር ለማንኛውም ዳንን ያሰረው ፖሊስ ወደ ፖሊስ ጣቢያ ወሰደው አሻራውንም ወስደው ያለምንም ምርመራ ዳንን አሰሩት ጠበቃ ካዘጋጁለት በኋላ ጠበቃው ለዳን ለማመን የሚከብድ ነገር ነገረው አንደኛው ነገር ያሰረው ፖሊስ የቲቪ ጣቢያው ፕሮዲውሰር ጓደኛ እንደሆነ ነገረው ፕሮዲውሰሩ ራሱ ነው ለፖሊሱ ደውሎ መጥቶ ዳንን እንዲያስረው የጠየቀው ማለትም ፖሊሱ ለቀረጻ ብቻ ነው የመጣው ስለ ዳን ጉዳይ ምንም የሚያውቀው ነገር የለም ይሄ ስራተም የተመሰረተው እንደ ዳን ታሪክ መጨረሻ ፖሊሶች ሲጀመር ምንም አይነት ምርመራ ያካሄዱ አልነበረም የተከፈተ ኬስ ስለሌለ ሲጀመር ባንኮች ለፖሊሶች አላሳወቁ በዚህ ጊዜ ዳን ሲያስፈራሩት የነበረው ያለምንም ነገር እንደሆነ ተረዳ ባንኮች ራሳቸውን ማዋረድ ወይም ማጋለጥ አልፈለጉም ነበር ሲስተማቸው ላይ ግሊች ስለአለ የሆነ ሰው ከ1.6 ሚሊዮን ዶላር በላይ እንዲሰርቃቸው ፈቀደ ይሄ ዜና ቢሰራጭ ደንበኞቻቸውን ያጣሉ ከስተመሮቻቸው ይሄ ባንክ ሴፍ ስለላልሆነ ሌላ ባንክ ሄዶ ይፈልጋሉ እንዲህ ሲሆን ደግሞ የባንኩ አክሲዮን መሬት ይነካል ከዛ ዳን ከሰረቃቸው 1.6 ሚሊዮን ዶላር 10 ጥፍ በላይ ይከስራሉ ዳን ይሄንን ወሬ ሲሰማ መረዳት አልቻለም አስቡት ባንኩ ከስራቱ በኋላ ራሱ ከሳሽ ሆኖ ኬዝ ውስጥ መግባት አልፈለጉም ምክንያቱም ፓርት ኦፍ ኢት ከሆኑ ራሳቸውን ያጋልጣሉ ከዚህ በፊት ያልኳቸው ነገሮች ሁላ ሊከሰቱ ነው የሆነ ባር ውስጥ የሚሰራ ሰው 1.6 ሚሊዮን ዶላር በላይ ሰረቃቸው ሲስተማቸው ላይ በነበረው ግሊች ምክንያት ይሄ ትልቅ ውርደት ነው ስለዚህ በጉዳዩ ላይ ምንም አይነት ሮል እንዲኖራቸው አልፈለጉም የዳን ታሪክ ከተሰራጨና ታዋቂ ከሆነ በኋላ ይሄ ኬዝ ወደ ፍርድ ቤት መዘዋወር ነበረበት ለምን አንድ ሰው በቲቪ ላይ ራሱን ብር ሲሰርቅ እንደነበር ካጋለጠ እንዴ ዝም ብሎ ይወጣል ያለ ምንም ቅጣት ሁለተኛው ወገን አቃቤ ህግ ነበር እሱ ነው ኬዙን ይዞት የነበረው ባንኩ መካተት ስላልፈለገ ማለትም የለንበትም ስላሉ ባንኩ ሁለተኛው ወገን ወይም ከሳሽ ቢሆኑ ይወረዳል በተመሳሳይ ጊዜም ዳን ለብዙ አመት እስር ይፈረድበታል ግን አሁን ባንኩ የለንበትም ስላሉ ጉዳዩ ግልጽ አልነበረም ዳኛውና አቃቤ ህጉ ለራሱ ዳን ይሄ ሁላ ገንዘብ እንዴት መስረቅ እንደቻለ አልተረዱም ይሄን የሚያውቀው ብቸኛ አካል ባንኩ ነው በስተመጨረሻም ዳን ለአንድ አመት ብቻ ተፈረደበት ከዛ አንድ አመት ተኝቶ ወጣ እስከዛሬ ዳን ኢንተርቪው ላይ ፖድካስት ላይ እንዲሁም ዩቲዩብ ላይ ራሱ ይቀርባል ታሪኩንና አንዳንድ ነገሮችን ይናገር ነበር እና በአሁኑ ሰዓት መጻፍ እየጻፈ ነው የሚባል ነገር አለ ስለሱ ታሪክም ፊልም እየተሰራ ነው ይባላል አንድ ኢንተርቪው ካረጉት ሰዎች መካከል የሆነ ጥያቄ ጠየቀው ምንም አይነት ገንዘብ አልደበክም እንዴ ከዛ ገንዘብ አለው የዳን መልስም ኖ ኮሜንት ነበር ያው እንደሚገመተው የሆነ ነገር ይኖረዋል ሲጀመር የሳበው ገንዘብ ለራሱ ከ1.6 ሚሊዮን ዶላር በላይ ሊሆን ይችላል ባንኩ ይሄን የሚገልጽ ምንም አይነት ዳታ አላወጣም ይሄን የተናገረው ራሱ ነው ቅጣቱን ለማቅለል ሊሆን ይችላል እና የዳን ሳንደርስ ታሪክ ይህን ይመስል ነበር ታሪኩን ሳዘጋጀው እኔን ለራሱ አዝናንቶኛል የእናንተ ሀሳብ ምንድን ነው በእርግጠኝነት አዝናኝና አስተማሪ ነው በላብ የሚገኝ ገንዘብ ደስታ አለው ያለምንም ልፋት የሚገኝ ገንዘብ ግን ለተወሰነ ጊዜ ቢያስደስትም ትርፉ ጭንቀት ነው ትኩረት አድርጋችሁ ከሆነ ዳን ለአራት ወራት ፈታ ብሎ ሁለት ዓመት ሙሉ በጭንቀት እየተሰቃየ ነው ይኖረው ቆይ ግን የሆነ ጥያቄ ልጠይቃችሁ እናንተ እንደዚህ አይነት ግልጅ ብታዩ ምን ታረጉ ነበር ሀቀኛ ሆናችሁ መልሱልኝ ለነገሩ በንግድ ባንክ አይተነዋል ግን እስኪ ጻፉልኝ ሁላችሁም ሌባ እንዳትሆኑ ብቻ ታሪኩ ከተመቻችሁ ላይክ አርጉትና ወደ መንደራችን ተቀላቀሉ በሌላ ታሪክ እስክንገናኝ ሰላም ቆዩልኝ